ሰላም ይቃና ዜና ቅምሻ ነው። ኢትዮጵያ ሲዩም ነኝ። የለቱ ዋና ዋና ዜናዎች በ2010 በሶማሌ ክልል ተከስቶ ከነበረው ሁከት ጋር በተያያዘ የክስ ሂደት ላይ የሚገኙት የክልሉ የቀድሞ ርዕሰ መስተዳደር አብዲ መሐመድ ችሎቱ ፍትሃዊ ፍርድ ይሰጠኛል የሚል እምነት የለኝም በማለት ቅሬታ አሰሙ። ህገ መንግስትና ህገ መንግስት ስርዓት ላይ በሚፈጸም ወንጀል የተከሰሱት የቀድሞ ርዕሰ መስተዳደር ለ7 ወራት የክሳቸው ሂደትን ሲከታተሉ የቆዩ ሲሆን ዛሬም ለክስ ይሰረዝልን አቤቱታ ብይን የፌደራል ከፍተኛ ፍርድ ቤት ለደታ ምድብ 4ኛ ወንጀል ችሎት ቀርበው ነበር። ችሎቱ አቤቱታውን ውድቅ በማድረግ የአብዲ መሐመድና በዛው መዝገብ ዘምዘም ሐሰን የተባሉ ተከሳሽን የተሻሻለ ክስ አስነብቧል። ተከሳሽ ዘምዘም ሐሰን ወንጀሉን አልፈጸምኩም ጥፋተኛም አይደለሁም በማለት የእምነት ክህደት ቃላቸውን የሰጡ ሲሆን የአብዲ ጠበቆች ግን መቃወሚያ ስላላቸው ተለዋጭ ቀጠሮ እንዲሰጣቸው ጠይቀዋል። በመቀጠልም ከጠበቆች አንዱ ከመስክሮች ጋር በተያያዘ ማሳሰብ የሚፈልጉት ጉዳይ እንዳለ ሊያስረዱ ሲጀምሩ ፍርድ ቤቱ አሰራሩን ተከትለው ከመቃወሚያቸው ጋር እንዲያስገቡ ገልጾላቸዋል። በዚህ ቅር የተሰኙት የቀድሞ ርዕሰ መስተዳደርም ሐሳቤን መግለጽ ስፈልግ በጠበቃ በኩል ተናገር እየተባልኩኝ ጠበቆቼ ግን እንዳይናገሩ እየተከለከሉ ነው ብለዋል። እዚህ ምን መጣው የአቃቢ ህግና የዳኞችን ንግግር ለመስማት ከሆነ ጠበቆችም ምንም አይሰሩልኝም ውሌንም አፍርሻለሁ በማለት በመሬት ተናግሯል። የአብዲን ሐሳብ የተጋሩት ጠበቆችም ሐሳባችንና ንግግራችንን ሳንጨርስ ችሎቱ የሚያቋርጠን ከሆነ እንዴት ነው ስርዓቱን ተከትሎ ተዛዝ የሚሰጠው በማለት ተናግሯል። ችሎቱ የማንንም የመናገር መብት እንደማያፍንና በተጠያቂነት እንደሚ ሰራ ሰብሳቢ ዳኛ ያስረዱ ሲሆን ሁሉም ክርክር ግዝ ያለው ለማለት እንጂ ጭራሽ አትናገሩ ይያለድ አይደለም ብለዋል። በመጨረሻም መቃወሚያቸውን ነሐሴ 13 ቀጠሮ ይዘው እንዲቀርቡ ተዛዝ ተሰጥቷል። ሰሞኑን የውጭ ጉዳይ ሚኒስቴር የሰነድ ማረጋጋት አገልግሎት ላይ ጫና መፈጠሩን ተከትሎ ተቋሙ ችግሩን ለመፍታት እየሰራ እንደሆነ አስታወቀ። ሰሞኑን የተቋሙን አገልግሎት ለማግኘት ወረፋ መኖሩ ቅሬታ ያስነሳ ሲሆን የውጭ ጉዳይ ሚኒስቴር ጫናው ኢትዮጵያ ከሳውዲ አረቢያ፣ የተባበሩት አረብ ኤሚሬቶች፣ ኳታርና ጆርዳን ጋር የደረሰችውን የስራ ስምምነት ተከትሎ ወደ ሀገራቱ ለመጓዝ የሚፈልጉ ዜጎች ቁጥር በመጨመሩ የመጣ እንደሆነ ገልጿል። የሚኒስቴር መስሪያ ቤቱ ቃል አቀባይ ነቢያት ጌታቸው ዛሬ በሰጡት ሳምንታዊ መግለጫ በተለይም በሳውዲ አረቢያ በሹፍርና ስራ ለመሰማራት ማራት በርካታ ዜጎች ቅድመ ሁኔታን ለማሟላት እየተንቀሳቀሱ መሆናቸውን ገልጸዋል። ጫናውን ለመፍታትም መስሪያ ቤቱ ተጨማሪ የሰው ኃይል መመደቡንና የወረፋ መጠበቂያ ማሽን በስራ ላይ መዋሉን ቃል አቀባዩ ተናግረዋል። በተጨማሪም መስሪያ ቤቱ የመንጃ ፈቃድ አገልግሎትን ማክሰኞና ሐሙስ ብቻ ሙሉ ቀን እንደሚሰጥና የስራ ውል አገልግሎትን ደግሞ ሳምንቱን ሙሉ ለዚህ ተብሎ በተከፈተ መስኮት እንዲሰጥ መደረጉን አብራርተዋል። በቀጣይም በኢንተርኔት አገልግሎት ለመስጠት የቀጠሮ መያዣ የጥሪ ማዕከልና በክልሎች አገልግሎት መስጫ ቅርንጫፎችን ለማቋቋም መታቀዱን ተናግረዋል። ቅርንጫፎቹ የሚቋቋሙበት በአማራ ባህር ዳር፣ በትግራይ መቀሌ፣ በኦሮሚያ አዳማ ወይም በጅማ፣ በደቡብ ሐዋሳ መሆኑን በመግለጫው ተጠቅሷል። የኢትዮጵያ ምርት ገበያ በሐምሌ ወር 2.92 ቢሊዮን ብር ማገበያየቱን ገለጸ። ገበያው በሐምሌ ወር በነበሩት 23 የግብይት ቀናት 51 ሺህ ቶን ምርት ማገበያየቱን አስታውቋል። በዚህም ቡና በመጠን 63% እንዲሁም በዋጋ 81% በማስመዝገብ ቀዳሚውን ስፍራ መያዙን የምርት ገበያው መግለጫ ያሳያል። የቡና ግብይቱ ካለፈው ዓመት ተመሳሳይ ወቅት ጋር ሲነጻጸር በመጠን 66%፣ በዋጋ 73% ጭማሪ ማሳየቱን መግለጫው ያመለክታል። በተጨማሪም ገበያው በወሩ 5817 ቶን ሰሊጥ በ320.17 ሚሊዮን ብር ማገበያየቱን ገልጿል። 1765 ቶን ነጭ ቦለቄ ደግሞ በ35.45 ሚሊዮን ብር ተገበያይቷል። ምርቶቹ ካለፈው ዓመት ጋር ሲነጻጸሩ ሰሊጥ የዋጋ ጭማሪ ሲያሳይ፣ በአንጻሩ ነጭ ቦለቄ የዋጋ ቅናሽ አሳይቷል። እንዲሁም በታህሳስ ወር ምርት ገበያውን የተቀላቀለው አኩሪ አተር በሐምሌ ወር 11273 ቶን በ170.2 ሚሊዮን ብር ማገበያየቱን ተገልጿል። ኢትዮ ሊዝ የተሰኘ የውጭ የሊዝ ፋይናንሲንግ አገልግሎት ድርጅት ከኢትዮጵያ ብሔራዊ ባንክ ፈቃድ አገኘ። ኢትዮ ሊዝ በዘርፉ ለመሰማራት የመጀመሪያው የውጭ ድርጅት ሆኗል። የሊዝ ፋይናንስ ፈቃድ በ2013 በወጣው የዘርፉ አዋጅ መሰረት የሚሰጥ ሲሆን ከሶስት ዓመታት በፊት በጠቅላይ ሚኒስትር የሚመራ ኢንቨስትመንት ቦርድ የውጭ ኩባንያዎች በዘርፉ እንዲሰማሩ መፍቀዱን ቃና ከብሔራዊ ባንክና ከኢንቨስትመንት ኮሚሽን መረዳት ችሏል። በብሔራዊ ባንክ መስፈርት መሰረት 400 ሚሊዮን ብር ካፒታል የተቋቋመው ድርጅቱ የካፒታል እቃዎችን በራሱ አቅም ገዝቶ በማምጣት ለድርጅቶች በሊዝ ማከራየት ውላቸው ሲያልቅ ባለቤት የሚሆኑበትን መንገድ በማመቻቸት አገልግሎት እንደሚሰጥ ተገልጿል። ኢትዮ ሊዝ በግብርና፣ በጤና፣ በማኑፋክቸሪንግ፣ በቴሌኮሙኒኬሽን፣ በቴክኖሎጂ፣ በሆቴል አገልግሎትና ሌሎች ዘርፎች አገልግሎት የሚውሉ የካፒታል እቃዎችን እንደሚያቀርብ ተገልጿል። የኢትዮ ሊዝ የቦርድ ሊቀመንበር የቀድሞ የኢትዮጵያ አየር መንገድ ስራ አስፈጻሚ ግርማ ዋቄ ሲሆኑ በንግድ ባንክና በህብረት ባንክ ሲያገለግሉ የቆዩት ግሩም ጸጋዬ ደግሞ የድርጅቱ ዋና ስራ አስፈጻሚ ናቸው። ድርጅቱ በኢትዮጵያ ስራ መጀመሩን በማብሰር ትላንት ባዘጋጀው መርሃ ግብር የብሔራዊ ባንክ ገዢና
ተናገር ደሴ የኢንቨስትመንት ኮሚሽነር አባባየው እንዲሁም የኢትዮጵያ የአሜሪካ አምባሳደር ማይክል ሬነር ተገኝተዋል። በዝግጅቱ ወቅት ዋና ስራ አስፈጻሚ ኩባንያው በውጭ ባለሀብቶች በመቋቋሙ የውጭ ምንዛሬ እጥረት እንደሌለበት አስረድተው የካፒታል ቃዎችን በውጭ ምንዛሬ ገዝቶ በማቅረብ ተካራዮች በኢትዮጵያ ብር እንዲከፍሉ ማስቻሉን ገልጸዋል። ኢትዮሪዝ እንደ አውሮፓውያኑ አቆጣጠር በ2017 ኒውዮርክ የተቋቋመው የንብረት ብድርና የማሽነሪ ሊዝ አገልግሎት የሚሰጠው አፍሪካ አሴት ፋይናንስ ካምፓኒ ስር የተደራጀ ተቋም ነው።